ሰላም እንዴት ናችሁ ውድ ኢስተራሊ ተከታታዮች በአራተኛ ክፍል የቦክስክልቨርት ዲዛይን ፓርት ደርሰናል ከቀደም የሰራችሁ ቪዲዮዎችን ለማግኘት አበማናየ አማርክ ስትራብላችሁ ብትገቡ ሙሉ ቪዲዮን ታገኛላችሁ ስለዚህ ዛሬ ወደ ዛሬ እርሳችን ስንሄድ መጀመሪያ እናረጋለን ይሄን በ3D ሞዴል ለማየት ከፈለግን ፕሮጀክት ውስጥ ገብተን ፕሮጀክት 3D view ማለት እንችላለን በ3D view ስንመለከተው ይሄን ይመስላል ቦክስ ክለበርታችን የምንለው ይሄ ነው ውሃ ወደ ሲሄዳን ውሃ በዚህ ነው ትራንስፈር የሚያደርገው ከመኪናው ደግሞ ቤት ነው የሚሄደው በዚህ አልፎ እንደዚህ ይሄዳል ማለት መኪናው ወደዚህ አርፎ አልፎ ይሄዳል ከዚህ ጋር ፓርት ደግሞ ውሃ ወደዚህ ትራንስፈር ይሆናል ስለዚህ ውሃ ወደዚህ ሲፈስ በዚህ ደግሞ ከመኪና ሲያልፍ ከዚህ ጋር ፓርት ላይ ምን ይላል አስፋልት እንዳይቆዳ የምናውቀው እንዳይሰርጥ የሚያደርጋ ግድቡ ይዛል ማለት ነው ፉቲንግ ፓርት የምንላቸው ደግሞ እዚው ላይ ለማሳየት ያክል የዊንጎቹ ከምንድነሳው እንደ ካንትሊቨር ወይም ደግሞ እንደ ሪቴኒንግ ወል ስለሆነ እዚህ ራሱ የሆነ ፉቲንግ ይኖረዋል ማለት ነው ስለዚህ ይሄንን በኋላ እንትን ዲቴሊንግ ላይ ወይም ደግሞ ድሮይንግ ላይ የምንመለከተው የሚሆነው ኖርማሊ እዚህ ጋር ስላሙ መነሻው ከማሰኖሪ ከታች ተደርጎለት ከ ሪንፎርስመንት በቃ ጀስት ኖርማል እንደ ግራውንድ ስላብ ስለሚሰራ የታችኛው ስላብ ከዚህ ጋር ማሽ ተደርጎ ስለሚሰራ ይሄን ይመስላል ቦክስ ክለበርታችን የሚለው ነገር ለማሳየት ያክል ነው ከዚህ በመቀጠል ስንሄድ ጂኦሜትሪ ኤዲቲንግ ፓርት ነው የሚሰራው ጂኦሜትሪ ላይ ኤዲት የምናረጋቸው ዊንጎቹ በጣም ትልልቅ ናቸው ስለዚህ ዊንጎቹ የምናረጋለን ቢያንስ በግማሽ ወይም ባ ሚኒማይዝ ብናረጋቸው በርግጥ እንደ ቦታውና እንደ ሁኔታው ዲፔንድ ሆነ ነው የምንከፋፍላቸው ሸለቆ ትልቅና ረዘም የሚል ከሆነ በተወሰነ መልኩ ረዘም ይሉም መልካም ነው ካልሆነ ግን ከመጠን በላይ መርዘሙ አን ኢኮኖሚካል ስለማይደግለኛ በአነሰ መልኩ አጠረብ ይሉ መልካም ነው እዚህ ጋር በ9 ሜትር ነው ይሰጣቸው ሚያጀስ ከ4 ሜትር ቢያንስ ብናሳነሳቸው ይንግዛቸውን ወደ 4 ሜትር አነሳ አድርግልን ብለን ነው የተናገር ነው ሁለተኛ እዚህ ጋር ፓርት ላይ ያሉት ደግሞ ከከልቨርቱ ላይ ዝም ብሎ አይደለም ኖርማሊ መስመሩ ካረፈ በኋላ ትንሽ ከፍ ብሎ ስፋት አለው ወደ የተነሰነሽ ስፋ ብላ ለማሳየት ያክል ይሄን ትንሽ በቀላስ ለመግለጽ ስለሚቀርብ መንገዳችን እንደዚህ ጋር ቢሆን ከመንገዱ ፓርት ላይ ደግሞ ኢምባንክመንት አለ ኖርማል እንደዚህ ጋር ስለዚህ ከዚህ ጋር ፓርት ላይ በተወሰነ መልኩ ወደዛ ላይ የምትሄድ አንዲት ፓርት አለ ይቺን ከዚህ ጋር ይሄን ክሮስ ሴክሽን ይዞ ነው የሚመጣው ስለዚህ ይሄን ክሮስ ሴክሽን ይዞ ሲመጣ አንዳንድ ጊዜ እንደዚህ አይነቶች አሉ እንደዚህ ጋር ብሎ ይሄን ከወረደ በኋላ በዚህ አይነት መልኩ ሙቭ የሚያደርጓሉ ከግራውንዱ ጋራ እንደዚህ ይገናኛሉ ማለት ነው ስለዚህ ኖርማሊ ይሄ ግራውንድ ነው እንደዚህ ብለን የሚገናኙ ፓርቶች አሉ ስለዚህ እዚህ ጋር ፓርት ላይ ደግሞ አንዲት ክሮስ ሴክሽን እንደዚህ ብላ ምትወጣለች አግድም ሆሪዞንታል የምትሄድ ማለት ነው ስለዚህ ያቺ ፓርት ላይ ኤልኤስ ምናት ማንኛውም ነው ይቺን ባጠናች ከዚህ 26 አካባቢ ላይ ኦካዚስ ተቀመጥ እንደነበረች ትሆን ስለዚህ ይሄን ካረጋውና ደግሞ ዲብዝ ከዚህ ጋር የምትወርደውን ዲብዝ ፕሮፖርሽናል ነው 5.05 ሜትር አንተ ተቀመጥ ሙሉ ሄቱን ኤች የሚለውን እስከ 4 ሜትር አካባቢ ድረስ ቢዘልቅ ብሎ ነው የሚያስበው ኖርማሊ እስከ 3 ሜትር አካባቢ አስፋልታችን እንዲያበቃ 1 ሜትር ወደ ላይ ከፍታ ኦኬ አዚህ ላይ ተቀመጥ ኤ ኤምላት ኤክስቴንሽን ሊንግዟን እቺን ኤ ፓርቷን ደግሞ እንደጠበቀች እንደቆነ ከፈለግ በተወሰነ መልኩ ሙቭ እንድታደርግ ከፈለግን ከዚህ ፓርት እስከዚህ ፓርት 4 ሜትር ነው ብለና 4 ሜትር ከሆነ ቢያንጀስት 1 ሜትር አካባቢ ቆን በመቀጠል ደግሞ ቲክነስ ኦፍ ወሉ ነው የወሉ ቲክነስ ምን ያክል ነው ብንል ወደ 0.2 አካባቢ ሪንፎርስድ ኮንክሪት ስለሆነ 0.2 ሜትር ቢሆን ብለን አስማርገን እንሞላለን የዲብዝ ፎንዴሽን የስላብ ዲብዝ ነው ስለሚያመለክተን ነው የፉቲንግ ዲብዙ ምን ያክል ቢሆን ይመረጣላን ያጀስ ከ0.4 ጋር እንነሳና በዚህ አይነት መልኩ እናስቀምጣለን የግራውንድ ስትራክቸር ወር ባክፊል የባክፊሉ ኖርማሊ ይሄንን የምናገኘው ከዩኒት ኦፍ ስቴል ከላተራል የሚመጣው ዩኒት ኦፍ ስቴል ነው ዩኒት ኦፍ ስቴል ባዘበድ ይዘድርገን ዲብዙ ትራንስፈር የሚመጣው ደግሞ የሶይል መካኒክስ ላይ የተማረው አለ ከዛ ተመልሳችሁ ሪፈር ማድረግ ትችላላችሁ ከዛ ላይ የሚመጣውን የናዚት እናደርጋለን አክሴፕት ብለን እንቀበላለን እኔም ፕሮፖርቲዎች በእያንዳንዳቸው ፓርት ላይ አንድ አይነት አድርገን መሟላት ይጠበቅብናል ማለት ነው ይህንን
ምን እናደርጋለን? አክሴፕት ብለን እንወጣለን ማለት ነው። ይሄ ባይዝ እንደዚህላን ይሄንን በተመሳሳይ መልኩ መሙላት ነው ማለት ነው። ማለት ነው ኤክስቴንሽን ሊንግዛ እስከ 1 ሜትር አካባቢ ያደረግነው ቀደም ይሄን 0.2 ይሄን 0.4 ከዛ ኦኬ አክሴፕት ማለት ነው። እነዚህ ያክል ከተገን ይሄን 4 ሜትር ይሄን 0.5 የሙሉ ግን ስሎፕ እንደሆነ ከፈልጋችሁ ይሄን ሁለቱን አለማብራት ትችላላችሁ። ማለት ሙሉ ከዚህ የመጣው ፓርት ላይ እንደዚህ ጋብሎ ሙሉ በዚህ መልኩ ሪቴይኒንግ ጎል ሆኖ ፋውንዴሽን እንደዚህ ጋር ላይ ኢቲን ፓርት ነው አይደል የፈለግነው። ይሄ ሙሉ እንደዚህ ጋር ትሪያንግል ሆኖ እንዲወድቅ በተፈለገ አለማውጣት ይሄን ደግሞ ኤን ሊንግዝ እና ይሄን ስትሬት አድርጎ አለመስጠትም ይቻላል። ጀስት በዚህ አይነት መልኩ እንዳለ ሙሉ ምንም መቅ እንዲቀመጥ ከፈለግን በዚህ አይነት መልኩ ማስቀመጥ እንችላለን። ስለዚህ በዚህ ይሄንን እናመራለን። ይሄንን 1 ሜትር ይሄን 0.2 ይሄን 0.4 አክሴፕት እናደርጋለን። በተመሳሳይ መልኩ የኛው ነው 4 አራት ሜትር 1 ሜትር 0.2 ሶሪ 2 0.4 እንደማ አክሴፕት እናደርጋለን። ስለዚህ ኤዲቲንጋችን ስራ ጂኦሜትሪ ኤዲቲንጋችን በዚህ መልኩ ጨርሰና ኢንሴቭ አድርገን ቀጥታ የምንሄደው ትራክ ሎድ ማስተካከል ነው። ትራክ ሎዳችን የራሱ ስራ ቅድም ስራ መልከት ነው። ኢዲስ ማድረግ የማይጠበቅብንም አስቲዝ እንዳለ እናስቀምጣለን ማለት ነው። ስለዚህ ትራክ ሎዳችንም አቀማመጥ በዚህ አይነት መልኩ ስለሆነ ይሄንን አስቲዝ እናልፋለን። እዚህ ጋም ኤዲቲንግ ስትሪፕላችንም ስለመለከት በዚህ አይነት መልኩ እናልፋለን። ይሄንን ፓስ እናደርጋለን ማለት ነው። ስለዚህ በዚህ አይነት መልኩ ካስተካከልን በኋላ የቀጣይ ስራችን የሚሆነው ምንድነው? አናላይሲስ እና ዲዛይን የመስራት ስራ ይሆናል ማለት ነው። ስለዚህ አናላይሲስ እና ዲዛይን ሁሉንም እያንዳንዱን ፓተርናቸውን ሎድ ኮምቢኔሽኑም ሎድ ፓተርኑም ሁሉንም ራሱ ሶፍትዌሩ ኮንሲደር ስለሚያደርገው ሄዶ ኮድ ብሎን ስለገባን በዚህ ራሱ ዲዛይኑን ይሰራልናል ማለት ነው። ስለዚህ ይህን ሴቭ አድርገን አንድ ከዚህ ጋር ላይ አናላይሱን ማዘዝ እንችላለን፣ ቼክ ማድረግ እንችላለን ሞዴላችን። ቼክ እንደሚፈልግ ነው እሱ አናሊስቱን እየሰራ ነው። ቀጥታ አናሊስቱን ሄደው እዚህ ጋር ፎርስ ብለን ቀጥታ ማዘዝም እንችላለን፣ ኦር እዚህ ጋር ላይስ ብለን ዲዛይን ማዘዝም እንችላለን። እሱ ሞዴሉን ቼክ አድርጎ ከጨረሰ በኋላ ቀጥታ ወደ ዲዛይኑ ስላለፈ ነው። የተወሰነ እንትን ስትረስ የሆነ ፓርቶች አሉ። ስለዚህ እነሱ እናደርጋለን። ወደ ኋላ ተመልሰን ጂኦሜትራቸው አካባቢ ማድረግ አለብን። ዳይመንሽናቸውን ኢንክሪዝ የማድረግ ስራ መጣ መስራት ይጠበቅብናል ማለት ነው። ጂኦሜትሪ ኢንዲስ ብለን ቲክነሳቸው ወደ 0.3 ጀስት 0.25 አካባቢ እናደርገው 0.25 ዲብዝ ፋውንዴሽናችን ወደ 0.5 ጂኦሜትሪ ኤዲት 0.25 ይሄኛውን 0.5 አክሴፕት ኤን ክሊክ እያንዳንዱ ላይ ትክክል እስከመጣልን ድረስ ምን እናደርጋለን? ኤዲቲንግ እየተመለስን ወደኋላ ኤዲቲንግ ጂኦሜትሪስ እየገባን ኤዲቲንግ ማድረግ ስራ መስራት ይጠበቅብናል።